ሰላም ውድ የገበያ ሚዲያ ቤተሰቦቻችን አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን የምናቀርብበት ነው። ለዕለቱ ከያዝንላችሁ መረጃዎች መካከል አካውንቱ ከ3 ሳምንት በፊት ታግዶበት የነበረው ፐርፐዝ ብላክ ኢትዮጵያ ለጆሮ የሚከብድ ብር ተጠይቅ ያለው ዋና ስራ አስፈጻሚው የማስፈራራት ወንጀል ተፈጽሞብኛል ብሏል። ምን ተባሉ? ምን ያህል ብር ተጠየቁ? አሁንስ የት ነው ያሉት የሚለው ተመልሰን በድርዝር የምናይ ይሆናል። ሌላኛው መረጃችን የመንግስት ሰራተኞች የደረጃ እድገትና የርከን ጭማሪ በአዲሱ ረቂቅ አዋጅ ተፈቅዷል ሲል የፌደራል ሲቪል ሰርቪስ ኮሚሽን ገልጿል። ታዲያ የደረጃ እድገትና የርከን ጭማሪ በምን መልኩ ነው የሚሆነው የሚለውን እንቃኘዋለን። በስተመጨረሻም ወደ እናንተ የምናደርሰው መረጃችን ከቤት ኪራይ ውል ጋር ተያይዞ የቤት ኪራይ ጭማሪ እየተሰማ እንደሆነ ይታወቃል። በዚህም ተከራዮች ቅሬታ ያቀረቡ እንደሆነ ከዚህ በፊት በሰራነው መረጃችን ወደ እናንተ ማድረሳችን ይታወቃል። ይህንን ችግር በዘላቂነት ለመፍታት የሚያስችልና በተደጋጋሚ እንዳይከሰት የሚያደርግ መፍትሄ ተሰምቷል። ይህም እንደና የቤት ኪራይ ዋጋ ጭማሪ የሚደረገው መንግስት በአመት አንዴ በሚያወጣው ተመን ብቻ ነው ተብሏል። ከዚሁ ከቤት ኪራይ ውድነት ጋር ተያይዞ የመቀሌ ዩኒቨርሲቲ መምህራን የቤት ኪራይ መክፈል ባለመቻላቸው የተማሪዎች ዶርም ወይም ማደሪያ ውስጥ በጊዜያዊነት እየኖሩ እንደሆነ ተሰምቷል። ተመልሰን እንቃኘዋለን። እነዚህን የዕለቱን የቢዝነስ መረጃዎች የምናደርሳችሁ ሲሆን እናንተ ብቻ እስከ መረጃችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ቻናላችንን ላይክ እና ሼር ሰብስክራይብ በማድረግ እንዲሁም ቀድሞ እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን አለፍን። የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍሳህ ሸቱ ደረሰብኝ ባሉት ጫናና ማስፈራሪያ ከሀገር መውጣታቸውን አስታወቁ። ባለፈው የግላቸውን ጨምሮ የድርጅቱ የባንክ አካውንቶች በሙሉ በመንግስት መታገዱን መግለጻቸው ይታወሳል። የድርጅቱ ዋና ስራ አስፈጻሚ ዶክተር ፍሳህ ሸቱ ሰኔ 15 ቀን 2016 ዓ.ም በበይነ መረብ ቀርበው ለጋዜጠኞች በሰጡት መግለጫ ቀደም ሲል ከፍትህ ሚኒስቴር ለባንኮች በተጻፈ ደብዳቤ እገዳ የተጣለ በት የኩባንያው የባንክ ሂሳብና የግል የባንክ ሂሳባቸውን ለማስለቀቅ 250 ሚሊዮን ብር እንደተጠየቁ ተናግረዋል። ከሀገር የወጣሁት በግፈኞች ምክንያት ተገድጄ ነው ሲሉ የተደመጡት ዶክተር ፍስሐ ፐርፐዝ ብላክ ኢትዮጵያ ኩባንያ በህገ ወጥ መንገድ የተገኘን ገንዘብ የራስ አስመስሎ በማቅረብ በህገ ወጥ የገንዘብ ዝውውር፣ ፋኖን በመደገፍ በህገ ወጥ መሳሪያ ዝውውር እንዲሁም በሽብርና በሌሎች ተደራራቢ ወንጀሎች በመጠርጠር የኩባንያውንና የዋና ስራ አስፈጻሚውን የግል የባንክ ሂሳቦች ከ3 ሳምንት በፊት መታገዳቸው ይታወሳል። በእኛ በኩል ምርመራ ይደረጋል ብለን እየጠበቅን ነበር። ነገር ግን በኋላ እውነቱ ጫና የሚደረገው አስፈራርቶ የሚፈልጉትን ነገር ለመቀበል ነበር ሲሉ ተደምጠዋል። ዶክተር ፍስሐ መጀመሪያ 250 ሚሊዮን ብር ከዛም በድጋሚ 200 ሚሊዮን ብር ጉቦ ክፈሉ እንደተባሉ ተናግረው ለዚህም የስልክና ሌሎች ማስረጃዎች አሉን ብለዋል። በድርድሩ ወቅት መቼና እንዴ ገንዘቡ እንደሚከፈል፣ በምን ሁኔታ እንደሚከፈል፣ መቼ ገንዘቡ እንደሚወጣ ጭምር ነው ትዕዛዝ የተሰጠን ሲሉ ገልጸዋል። ሰዎቹ ልክ ቼኩን እንደወሰዱ በማግስቱ ሁሉም እገዳ እንደሚነሳ ቃል ገብተው ነበር ያሉት ዶክተር ፍስሐ ከጠቅላይ ሚኒስትሩ ጋርም እናገናኛችኋለን፣ ስብሰባም ትቀመጣላችሁ ብለውን ነበር ሲሉም ጠቁመዋል። የተጠየቁ ጉቦ የማይሰጥ ወይም የማይከፈል ከሆነ ግን ከማሰር እስከ መግደል የሚደርስ እርምጃ እንደሚወሰድባቸው፣ ዛቻና ማስፈራሪያ እንደተሰነዘረባቸው ገልጸዋል። የጠየቁትን ጉቦ ባለመክፈላቸው በደረሰባቸው ጫናና ማስፈራሪያ ተገደው ከሀገር እንደወጡ ተናግረው ፍትህ እስከሚያገኙ ድረስ እንደሚታገሉ አስታውቀዋል። እኛ ከቢዝነስ ውጪ ምንም የፖለቲካ ፍላጎት የለንም። ጽንፈኞችን ይደግፋሉ፣ መሳሪያ ያዘዋውራሉ የሚባለው ክስ በሬ ወለደ ነው፣ ከኛ ጋር አይገናኝም ብለዋል። በአጠቃላይ በጠራራ ፀሐይ እንጠርፋቸዋለን የሚል የማፊያ ስራ ነው የተሰራው ሲሉ አክለዋል። ከአሁን በኋላም ከማንም ጋር መስራት አንፈልግም፣ በሚኒስትር ደረጃ ያሉትን አነጋግረናል፣ ከጠቅላይ ሚኒስትር ውጪ መፍትሄ የሚሰጠን የለን ብለዋል። ችግሩ በጣም ውስብስብና የብዙ ባለስልጣናት እጅ ያለበት በመሆኑ ከዚህ በኋላ ያለውን ጉዳይ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲያዩላቸው የጠየቁት ዶክተር ፍስሐ ከጠቅላይ ሚኒስትሩ በታች ያሉ ባለስልጣናት ችግራቸውን እንደማይፈቱላቸው ተናግረዋል። ወደ ቀጣዩ መረጃችን አለፍን። የመንግስት ሰራተኞች የደረጃ እድገትና የርከን ጭማሪ በአዲሱ ረቂቅ አዋጅ ተፈቅዷል ሲል የፌዴራል ሲቪል ሰርቪስ ኮሚሽን ገልጿል። አዲሱ የፌዴራል መንግስት ረቂቅ የሰራተኞች አዋጅ ሰራተኞች ተመዝነው በአፈጻጸማቸው የሚለዩበት እንደሆነ የፌዴራል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ገልጿል። አዋጁ በተዛባ መንገድ መረዳት አይገባም ያሉት ኮሚሽነሩ አንድ ሰራተኛ ሁለት ጊዜ ተመዝኖ ውጤቱ ከመካከለኛ በታች ከሆነ ከስራው እንደሚሰናበት
እንደሚሰናበት ተቆሟል። በዚህም ዘና በቁጥጥ ያመጡ ሰራተኞች ደግሞ የደረጃ አድገት እንዲሁም በየሁለት አመቱ የሚኖር የርከን ጭማሪ እንደሚያገኙ በአዋጁ ተደንግጓል ብለዋል። የአዋጁ ዋና ለማ ሰራተኛን መቀነስ ሳይሆን ማብቃት ነው ያሉት ዶክተር መኩሪያ ኃይሌ በመዘናው ደረጃ ሟልተው ብቁ የሆኑ የተወሰነ ክፍተት ያለባቸውና ሰፋ ያለ ክፍተት የታየባቸው ተለይተው ክፍተቶቹ በስልጠና የተሟሉ ሶስቱም በመንግስት መዋቅር ውስጥ የሚቀጥሉ ናቸው ብለዋል። የመንግስት ሰራተኛው በስራው ተመጣጣኝ ገቢ አለማግኘቱ በኑሮ ላይ ጫና ፈጥሮበታል። አዋጁ ይህንን ችግር ለመፍታት የሚያስችል ነው ወይ ተብለው ለቀረበላቸው ጥያቄ በሰጡት ማብራሪያ አዋጁ የብቃት ምዘናውን ያለፉና መስፈርቱን የሚያሟሉ ሰራተኞች የደሞዝ ጭማሪ በእርከንና በደረጃ እድገት እያገኙ የሚሄዱበትን አስገዳጅ አሰራር መደንገጉን ተናግረዋል። አዋጁ የፐብሊክ ሰርቪስ አገልግሎትን ለማሻሻልና ዲጂታል ሲቪል ሰርቪስን ለመፍጠር አላማ ያደረገ ነው ያሉት ኮሚሽነሩ ሁሉም ብሔረሰብ የተማረ የሰው ኃይል አለው ተብሎ ስለሚታሰብ ብዝሃነትን መሰረት ያደረገ ፐብሊክ ሰርቪስ ለመገንባት መታሰቡን ተናግረዋል። ወደ መጨረሻው መረጃችን አለፈን። የቤት አከራይ የቤት ኪራይ ዋጋ ጭማሪ ማድረግ የሚችለው በአመት አንዴ መንግስት በሚያወጣው ተመን ብቻ ነው ሲል የቤቶች ልማትና አስተዳደር ቢሮ አስታውቋል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የአከራይ ተከራይ ውል ምዝገባን በተመለከተ መግለጫ ሰጥቷል። ቢሮው ከሰኔ 1 ቀን 2016 ዓ.ም ጀምሮ በ120 ወረዳዎች ምዝገባ እየተከናወነ እንደሆነ ገልጿል። በቀሪው የ15 ቀናት ጊዜ ዜጎች በአቅራቢያቸው በሚገኙ ወረዳዎች በማቅናት ምዝገባ እንዲያካሂዱ አሳስቧል። አከራዮች የውል ስምምነቱን ሳይፈጽሙ እስከ 3 ወር ድረስ ከቆዩ የሁለት ወር የቤት ክራይ እንዲከፍሉ ይደረጋል ተብሏል። ይህንን ስራ ብቻ የሚያከናውን ቡድን መቋቋሙንም ቢሮ ገልጿል። የውል ምዝገባው ቅዳሜና እሁድን ጨምሮ በምሽት ጭምር እየተሰጠ እንደሆነ ያመለከተው ቢሮ የተሰጠው የምዝገባ ጊዜ በቂ በመሆኑ የቀን ጭማሪ ላይኖር ይችላል ሲል አስታውቋል። ቢሮ በመግለጫው ከመጋቢት 24 ጀምሮ የሚደረግ የቤት ክራይ ጭማሪና ውል ማቋረጥ ክልክል እንደሆነና ተቀባይነት እንደሌለው አመላክቷል። መንግስት ጥናት በማድረግ በሚቀጥለው አመት ሰኔ ወር ላይ የዋጋ ጭማሪ እንደሚያደርግ አስታውቋል። አከራይ የቤት ክራይ ዋጋ ጭማሪ ማድረግ የሚችለው በአመት አንዴ መንግስት በሚያወጣው ተመን ብቻ እንደሚሆን አስገንዝቧል። ከዚሁ ከቤት ክራይ ጋር በተያያዘ በቤት ክራይ ውድነት የተቸገሩ የመቀሌ ዩኒቨርሲቲ መምህራን በተማሪዎች ዶርም ወይም ማደሪያ በጊዜያዊነት እየኖሩ ነው ተባለ። ትግራይ ክልል በሚገኘው መቀሌ ዩኒቨርሲቲ የሚያስተምሩ የተወሰኑ መምህራን ቤት ተከራይቶ መኖር እንደከበዳቸው ለተቋሙ ማመልከታቸውን ተከትሎ በተማሪዎች ማደሪያ ዶርም በጊዜያዊነት እንዲቆዩ ተፈቅዶላቸው እየኖሩ መሆኑ ተገልጿል። የዩኒቨርሲቲው መምህራን በክልሉ በነበረው ጦርነት ሳቢያ የ17 ወር ደሞዝ ያልተከፈላቸው በመሆኑ በ10 ሺዎች የሚቆጠር ውዝፍ የቤት ኪራይ እንዲከማችባቸው አድርጓል። የዩኒቨርሲቲው መምህራን የቤት ኪራይ መክፈል አቅቶናል የሚሉ ማመልከቻዎችን ለተቋሙ ማስገባት የጀመሩት ከ2014 ዓ.ም ጀምሮ ቢሆንም ካለፈው 3 ወራት ወዲህ ግን በርካታ መምህራን ተመሳሳይ ጥያቄዎች ለተቋሙ ፕሬዝዳንትና ምክትል ፕሬዝዳንት ቢሮ ማቅረባቸው ተነግሯል። መምህራኑ ለዩኒቨርሲቲው ጥያቄ እንዲያቀርቡ የተገደዱት በጦርነቱ ወቅት ሳይከፍሉ የቀሩትን ውዝፍ የቤት ኪራይ አሁን እንዲያመጡ እየተጠየቁ በመሆኑና በክልሉ ባለው የኑሮ ውድነት ምክንያት ነው ብለዋል። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ ያዝንላችሁ መረጃ ይህን ይመስል ነበር። መረጃዎቹን ወደ እናንተ እያደረስኩኝ እኔ መቅደስ ጌቱ አብሬያችሁ ቆየው። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።